ስሜ ሽብር ዘላለም ባላለሁ የልማና ዲንሳ ወረዳ የእንስሳት እርባታ ባለሙያ ነኝ። በወረዳችን ያሉ አርሶ አደሮች በፓኬጁ መሰረት የደሮ እርባታን እየተጠቀሙበት ስላልሆነ ተግባራዊም እያደረጉት ስላልሆነ ከወጣት ዘላለም ክንዱ በአዲስ ዙሪያ ቀበሌ በፍልሰታ ደብር ጎጥ ያለውን ልምድ ለመቅሰም እየሄድኩ ነው። ተከታተሉ። ዘላለም ዘላለም አቤት ሰላም ነው ሰላም ነው እንዴት ነሽ ሰላም ነው አለ ጥሩ ዘሌ ያው እንግዲህ ዛሬ የመጣሁት ከእናንተ ጋር የእንቁላል ጣይ ደሮችን እንደምታረጉ ይታወቃል ሆኖም ግን እናንተ የምታረጓቸው ደሮች ያላችሁን ውጤታማነት አጠቃቀማቸውና የምትሰሩትን ስራ ልምድ ልታካፍል ይፈቃደኛ ነው አዎ ምን ችግር አለው ያለው ልምድ ሌሎችም እየመጡ እየተጋሩ ነው አንቺም እንደባለሙያ መጥሽ ገብተሽም አይተሽ ለሌሎችም ልምድ ለማካፈል ይጠቅምሻልና ገብተሽም አይተሽ ያው ልምድም ለማካፈል ፈቃደኛ ከሆን ከንግባና ደሮች ያለበትን ሁኔታ እንዴ የሽብሬ ከመግባታችን በፊት ኬሚካል አለ ያን ኬሚካል ረግጠን ወደ ውስጥ በጣም ጎበዝ ዘላለም ይሄን ኬሚካል እዚህ ላይ ያስቀመጥከው ለምን ይጠቅማል ብለህ አስበህ ነው ኬሚካሉንስ የት ነው ያመጣው ሽብሬ ይሄን ዋናው መድኃኒት ጥቅሙ ከውጭ አመጣናቸው ጀርሞች ይዘን እንዳንገባ ነው ስሙ ፎርማሊን የሚባል መንገዘው ከእንስሳት ጤና ክሊኒክ ነው ስለዚህ ጥቅሙና ጉዳቱን ከነገርኩሽ ኬሚካሉን ረግጠን ወደ ውስጥ እንገባለን ጥሩ በልንግዶስ እንደራስ ስሙ ይባላል ከዚች ኬሚካሉ ከዚች ደን ለደሮች ጥንቃቄ ሲባል ነው እንግዲህ ጥሩ ነው ዘላለም እሺ ጥሩ ከዚህ ቤት ውስጥ ምን ያህል ደሮች አሉ ዘላለም? ጥሩ እንግዲህ የነበሩኝ ያንድ ቀንጫጩት 1000 ነበሩ 620ዎችን ደሮች አስቀርቼ 45 ቀን ሲሆናቸው ሌሎችን ሸጥኩና እነዚህን የእንቁላል ጣይ ያደረስኩ ማለት ነው። እሺ ጥሩ አሁን እዚህ ደሮ ቤት ውስጥ ያሉ የገቡ 1000 ጫጩቶች ቢሆንም አሁን ለእንቁላል እየደረሱ 620 ደሮች አሉ። ከዚህ ውስጥ ግን ያሉ ቁሳቁሶች ልትነግሪት ይችላል? እንግዲህ ከዚህ ቤት ያሉት ቁሳቁሶች አንደኛ ውሃ መጠጫ አለ፣ ሁለተኛ መኖ መመገያቸው አለ፣ በሶስተኛ ደረጃ ይሄ የምታየው እንቁላል መጣ ያለ እነሱም እየወጡ እየገቡ ምዝናኑበት እንደሆነ እንጠላጠ ያላቸው ፈርችላቸው አለ። መኖ የደሮች ማግለያም አለ፣ መኖ ማስቀመጫም አለ። ይህን ይመስላል እንግዲህ ያለው። እሺ ጥሩ ዘላለም፣ አሁን የጠቀስካቸውን ነገሮች እስኪ አንድ በአንድ እናያቸው። እሺ እንግዲህ የሽብሬ ከዚህ እንጀምራለን። እንደምታዩ ይሄ እንግዲህ የደሮች መመገቢያ ገንዳ ነው። ይሄኛው ደግሞ የደሮች መጠጫ ነው። ያኛው ደግሞ ይሄኛው የምታዩ ደግሞ የደሮ የእንቁላል መጣያቸው ነው። ያ የምታዩ ደግሞ ይሄኛው ደግሞ የደሮች የመጠላጠያ የመሰቃቀያቸው ቦታ ነው ማለት ነው። ጥሩ ዘላለም፣ እንግዲህ ያሉትን ቁሳቁሶች ግን እነዚህ 620 ደሮች በቀን ስንት እንቁላል እንደምታነሳት ነግረት ይችላል? እንግዲህ ደሮች ብዛታቸው 620 ነው። ማነሰው እንቁላል በአማካይ ከ550 እስከ 560 እንቁላል አነሳለሁ ማለት ነው።
እንግዲህ እኛ ለእንቁላል ምርት መታገኝ ሆነ በቀን 560 ድረስ ነው እንደምታገኝ ነገርከኝ። የምትመግባቸው ምን አይነት ምንድነው? ምንመግባቸው መኖ አለማ ካውዴት መኖ ነው። ከመኖ ከማከማቸ ቦታ እንዲና ላሳይሽ መኖ ነው። ማከማቸ ይህን ይመስላል። ለእንቁላል ጣይደሮች ያለማ ካውዴስ መኖ እንደምናበለ ይታወቃል። ነገር ግን አሁን ገበሬው ያን መኖ ማግኘት የማይችል ከሆነ በቆሎ፣ ገብስ፣ ዳጉሳ የመሳሰሉትን ነገሮች ቀላቅሎ መመገብ ይችላል ማለት ነው። ጥሩ ዘሌ እንግዲህ ያለማ መኖ ከነለ ዳሮች የምትመገባቸው ለ620 ዳሮች 8 ኪሎ ግራም መኖ ተመገባቸው አለ በቀን ምን መግበው ዳሮ የዳሮ መኖ የዓለማ ካውዴስ ነው። ያን የእንቁላል ጣይ መኖ ነው ምን መግባቸው። ለአንድ ዳሮ 120 ግራም በቀን ተመገባለች። ለ620 ዳሮች እስከ 75 ኪሎ ግራም ድረስ እንሰጣለን ማለት ነው በቀን። አንድ ማዳበሪያ ተኩል ያህል ይበላሉ ማለት ነው እነዚህ 620 ዳሮች። ጥሩ አመጋገባቸውን አሁን ነግረኛል። ምን አይነት የምን አይነትና የእንቁላል ጣይ ዶሮ መኖ እንደምትመግብ ነግረኛል። ያው ውሃም ይጣቀማሉ። ግን ለእነዚህ 620 ዶሮዎች በቀን ስንት ሊትር ውሃ ይጣቀማሉ? እሺ አንድ ዶሮ የምትጣቀመው በቀን 0.2 ሊትር ትጣቀማለች። ለ620 ዶሮዎች እስከ በቀን እስከ 6 ጀሪካ ይጣቀማሉ ማለት ነው። ወይም 120 ሊትር በቀን ይጠጣሉ ማለት ነው። እሺ ጥሩ ዘሌ ስለ አመጋገባቸውና ውሃ አጠጣጣቸው ያለውን ገለጻ ነግረኛል። ስለ ዶሮች ጤና እንክብካቤስ የምታደርገው ነገር አለ? የዶሮችን ጤና አጠባበቅ ዙሪያ በየሰዓቱ በየደቂቃው እንከባከባቸዋለን። የታመሙ ዶሮች ካሉ አውጥተን ያውን ማግለያው ከዛ እናረጋቸዋለን። ሌሎች እንደኖችን ደግሞ በየሰዓቱ ህክምና ማግኘት ካለባቸው ህክምና እንዲያገኙ እናረጋለን። የሚሻላቸው ከሆነ ማግለያ ቦታ ላይ ያስቀምጥናቸው ዶሮ ደግሞ ወደዚህ እንመልሳቸዋለን። አይ ከዚሁ እንደታመሙ የሚቆዩ ከሆነ መኖም እንሰጣቸዋለን። ያን ሁኔታ እየተንከባከብንና እንቆያለን። በተጨማሪ ደግሞ የዶሮችን ሞያ ማደሪያውን በየወቅቱ እናጸዳዋለን ማለት። እሺ ዘላለም ስለ ዶሮች ጤና የታመሙ ዶሮችን እንዴት ማግለያ እንደምታቆይና ጤነኞችን ደግሞ እዛው ባሉበት ቦታ ላይ አድርገን እንዴት እንደምትንከባከባቸው ነግረኛል። ስለ ቤት አሰራሩስ የምትነግረኝ ነገር ካለ? አዎ እሺ ብሬ እንግዲህ የቤት አሰራሩ በባለሙያ መሰረት ተደግፈን እየሰራ ነው። በምራብና በምስራቅ በኩል ንፋስ እንዲያገኙ አድርገን ነው የቤቱን ብርሃን እንዲያገኙ አድርገን እየሰራ ነው ማለት ነው። ጥሩ ዘላለም እንግዲህ ከዚህ ቤት መጥቼ ብዙ ነገር አውቄያለሁ፣ ብዙ ነገር ተምሬያለሁ፣ ብዙ ነገሮችን አይቻለሁ። እስኪ እንደው አንተ ለአርሶ አደሩና እንዳንተ ላለ ወጣት ወደዚህ ስራ ዘርፍ ገብቶ ምን ማድረግ እንዳለበት የምትለው ነገር ካለ? ለአርሶ አደሩና ለወጣቱ ለእንደኔ አይነቱ ወጣት የምመክረው ምክር ዶሮ ስራ በጥቅሉ በጣም ትርፋማ እና አዋጭ ነው፣ የተሻለም ነው። በአሁኑ ሰዓት ሴቶችም ወጣቱም ትንሹም ምናምን ቁጭ ብሎ በስርዓት በሚያስቸግር መልኩ የሚሰራው ስራ ስለሆነ ወደዚህ ስራ ገብተው የግብርና ባለሙያዎችን አማክረው በተሻለ መልኩ ገብተው ቢሰሩ በዚህ ሰዓት የዶሮ ስራ አዋጭ ነው ብዬ ነው የምመክረው። እሺ ዘሌ በጣም ነው ማመሰግን። ብዙ ነገሮችን አይቻለሁ፣ ብዙ ልምድ ካንተ ወስጃለሁ፣ ብዙ እውቀቶችን መጨመት ያለው ማለት ይችላልው። እንግዲህ ጊዜ መሰዋት አድርገ ስለአደረክልኝ ነገር ከልብ ነው ማመሰግን። አሁን ሌሎች አርሶ አደሩ ቤት ጋር ልሄድ ስለሆነ ቻው በል ሰላም። እሺ ሰላም። እሺ እንቁላል ጣይ ዶሮች ስናረባ መተግበር ያለባቸው ዋና ዋና ነገሮች፣ አንደኛ ቤት ያስፈልገናል። ቤት ስንል የዶሮች መጠለያ ያስፈልጋል። ሌላው ደግሞ የዶሮች እንቁላል መጣያ ያስፈልጋል። የታመሙ ዶሮችን ማግለያ ያስፈልገናል ማለት ነው። በሁለተኛ ደረጃ የዶሮ የተመጣጠነ መኖ ያስፈልጋል። ያ የተመጣጠነ መኖ በአካባቢው ማናገኝ ከሆነ
ከዚህ በመናመርተው ሁሉ ቀላቅለን መመገብ እንችላለን። ሌላው የደሮች መጠጫ ያስፈልጋል ገንዳ መመገቢያ ገንዳች ያስፈልጋቸዋል። በሶስተኛ ደረጃ ደሮችን በወቅቱን ተጠብቀን ተገቢው ህክምናና ክትትል ማድረግ አለብን። የታመሙትን ደሮች ደግሞ ማግለያ ቦታ ላይ ወስደን እናስቀምጣለን ማለት ነው። እንግዲህ በአራተኛ ደረጃ ማንኛውም ሰው ወደ ደሮች ቤት ሲገባ በር ላይ የተቀመጠውን ኬሚካል ተረግጦ መግባት አለበት። እሺ በመጨረሻ እኔ ለአርሶ አደሩ ማለት የምፈልገው ነገር እንደ ወጣት ዘላለም ሁሉም አርሶ አደርና ሁሉም ወጣት ይሄን የደሮ እርባታ ዘርፍ እንደ አንድ ስራ መስክ አርገው ቢሰሩበት በጣም አዋጭነት ያለውና ለኑሯቸውን ማሻሻል እንደሚችሉ። እሺ በተለይ ሴቶቹ በዚህ የደሮ እርባታ ዘርፍ ላይ ቢሰሩ የደሮ እርባታ ስራ ቤት ውስጥ ስለሆነ ያው ውጤታማ እንደሚሆኑና ኑሯቸውን ማሻሻል እንደሚችሉ ነው ለሴቶችም ምክር የምሰጠው። አመሰግናለሁ።